لجون سي اي من ما يتكير
አይደለም አልተቀየረም አልተለወጠም በጣም ተይዟል ልጁ ይሄ ይበቀል መንፈስ እግዚአብሔር እንዲህ ብሎልኛል አሁን ከዚህ ስትሄድ መንፈሱ ይሰበራል አሜን ኢየሱስ ጌታ ነው አዎ ጮና ይሰበራል ይሰበር በጀት አፕራና ሹባዳ አንተ ከበና ቱራባሽ ኢየሱስ ያን ከቀስታስ ማለጣሉ አለ አሜን አዱን አላቀ ንገርም ቀስተኞች አየው ባንተ ዙር አለ ከዛ በኋላ አና ፌና ካባ ያንተ መኪና ካቦ ቀስት ባንተ ለማቆረቆር የተዘጋጃ ነፍስን እየፈለጋለ መንፈስ እግዚአብሔር ፈጠፈጥኳለ አሜን ይሰበር አሜን ብሎት አሜን ይሰበር ያበር መንፈስ አሻገርኩላ አለ አሜን አላሳፍርም አለ አሜን ይገርም ብዙን ጊዜ ጌታ ያሻገራል አሜን የሰማው ወንድም ሁነተ ነው ብዙን ጊዜ ጌታ ያሻገራልኝ አሜን ወይላ ካባላ ባንተ ካባራ ኢየሱስ ጌታ ነው አሜን ጌታ ይባረክ አሜን ይሄ መኪና ያንተ ነው የኔ አይደለም የድርጅት ነው የድርጅት ነው አዎ ያበር መንፈስ እንዳለ የራስህን አለ አሜን በቃ ጌታ ሆይ እኔ መቃጠል አልፈልግም ከቤ ከልጆቼ ጋር ከቤተሰብ ጋር መቀመጥ እፈልጋለሁ ጽፍ ያለው አሁን ወረቀት የላብት ሰበሰበ ወረቀት ላይ ይሄ ሐሳብ አለ ይሄ ሐሳብ አለ አዎ እኔ ከልጆቼ ጋር ከቤተሰቦቼ ጋር ቁጭ ብዬ ጌታ በቃ አንተ መባረክ እፈልጋለሁ ይቀረኝ ዘመኔ ላንተ ይሁን አሜን እባክህ ስረልኝ አልክ አዎ እግዚአብሔር መንፈስ አሳርፋለሁ አለ አሜን እንደዛ ሆኖ ሆነልኝ ማለት አሜን ንገርም እግዚአብሔር መንፈስ መንገል ላይ ነገሪ አያስም አለኝ አሜን አስተኞች አገኘሁ ማለት አሜን ጋዳዎች አገኘሁ ማለት አሜን አስመለጥኩላ አሜን እግዚአብሔር የራስን ሲያስረክባለሁ አሜን አሜን ይገርም ኢየሱስ ጌታ ነው አሜን ብዙን ጊዜ አንተ ያመለጥኩ በባለቤት ጻሎት ነው ያመለጥኩ አሜን አለች እሷም አብረኝ ነመጣችሁ አብራችሁ የዛሬ ሳምንት እሷ እዚህ ነበርኩ አለችኝ እኔ ክፍለ ሀገር ነበርኩኝ እሺ ዛሬ እንደዚህ እንደዚህ ጋር ሄደን መጣን ብላ ነገረችኝ ገና ከዛ ሰልነሳ ማለት ነው ከሪሷን ትንሽዋ ልጅ ይዛ እዚ ነበር ዛሬ ሳምንት ኦኬ ዛሬ ጧት እንደተነሳን እዛ ረፒ ሙሉ ወንጌል ነው እኛ እናመልከው ቅርብ ነው ለኛ ማለት ነው አይ እዛ እንደደም እዚ ነው እኛ ላቅም ይሄን ቦታ እዚ ነው ምን ሄደው አለችን ጣላት ትንሽ መሰናክል ፈጥሮ ነበር እንዳንመጣ በተለይ በጣም መሰናክል ፈጥሮ ነበር ግን ያንን ሁሉ ጌታ አሸንፎ ለዚህ በቅቻለሁ ማለት ነው አሜን ሶስት ጊዜ ከሞት ያመለጥከው እውነት ነው ዊያላ ከብየ መጠነፋስ ያለፈው ወደ ቤተ ሳይገባ ያለፋ በሶስት ጸሎት ነው እግዚአብሔር ከዚህ በኋላ የራስን እሰጣለሁ አሜን አሳርፋለሁ አሜን አሳርፋለሁ አሜን አሳርፋለሁ አሜን ጮና እንዲህ ብሎ ከዛሬ በኋላ ብሉት ከዛሬ በኋላ እግዚአብሔር መንፈስ እግዚአብሔር መንፈስ መንፈስ ብሉት መንፈስ በኃይል ይሰራት ያህል ብሉት አሜን አትሞትም አሜን ምገርሚ ያንተ ምገርሚ በቀስ ታንተ ሞታ ሬሳ እንደመጣ እዛ 08 ወዴ ላይ 08 ቀበሌ ታቀለደ 08 ቀበሌ ወዴ ላይ ጀርባ ላለ ጦንቃይ በ08 ቀበሌ ጀርባ ላለ ጦንቃ አለ አጥተ ደግሞ ባንተ ስም ለተሰርቷል ይ አላ ወራተ ሞጣት ማግባትን እየጠላለ መንፈስ ነው ዛሬ ደፍቻለሁ አሜን የተደፋ ይሆን አሜን አሳውን እግዚአብሔር ያዘዋል አሜን ይበለው ተፋል የጣጣውን ተፋል ጉልበትሽን ይበላው ዘመንሽን ይበላው አስተፋሉ አለ አሜን አስተፋሉ አለ አሜን አረ አስተፋሉ አለ አሜን አስተፋሉ አለ አሜን ቃል ዘኩና ነገርሽ በሏት ከጠላት መንጋጋ በሉት ተተፋ በሉት አሜን ነገርሽ ብዙም ጊዜ አንቺ መሰሪ ለራስ ሰው ለሰው ነው መሰሪ ጉልበትሽ ነው የሚበዘብዘው ሰው ነው ውቀትሽ ነው የሚበዘብዘው ሰው ነው የለም ምንም ነገር ስኬት የሚባል ዙራሽ ላይ የለም አላየውም ምንም ተሳክቶኛል በቲ እኔ አላየውም ቀኝ ዘርኩና ይሰበር በለው ተሁን አሜን ያብር መንፈስ አላሳፍርሽም ማለት አሜን ውጭ ሀገር ለሄዶ የሰራ ሰው ታካለሽ ውጭ ሀገር ለ ዱባይ ምናምን የሰራ አ ማን ነው የሰራ እቴ እቴሽ ያብር መንፈስ እንዳለኝ ይመጣል ይሄዳል ይመጣል ይሄዳል የለም ስኬትሽ ተቆልፏል ለምን ተቆልፈታቅም ባላለሽ የለሽም ይመጣል ይሄዳል ይመጣል ይሄዳል ይጨዳግፋል
የሰማሽ ነው ማይ የኔ እድል ፋንታይ ምንድነው አልሽ? ይሄ 2014 ከገባ የኔ እድል ፋንታ ጌቶ ምንድነው ንገረኝ አልሽ። ግን ሰማይ ቆል ዝግ ነው፣ ሰማን ተዘግቶብሻል። ትጮዋለሽ፣ ትምህርት ትሰማለሽ፣ ሰማይ ዝግ ነው። ዝግ አለም ዛሬ የተዘጋ ሰማይ በእኔ አልፎ እግዚአብሔር ይከፍትልሻል። አሜን አሜን። አንስጮን አሜን በል አሜን። ብዙን ጊዜ አያለው ሰማይ ዝግ ነው። ሰማይ ዝግ ትሰማለሽ፣ ሰማይ ዝግ ትሰማለሽ፣ ሰማይ ዝግ ትሰማለሽ፣ ሰማይ ዝግ። አረ ዛሬ ይከፈት። አሜን። ጩነ ይከፈት ወለታል። አሜን። ጌታ ባረም። ታለቅሳለሽ፣ ትጮዋለሽ። የለም የሰማሽ ነው ማየ አለ ስክት ምንም የለም ምንም የለም። ጥሩ ለስሙ ጥሩ መስራ ቤትና ጥሩ ደሞዝ ይከፈለኛል። ምንም የለም እጪ ላይ ምንም ነገር የለም። ይሄ ምገርምሽ ብዙን ጊዜ እግዚአብሔር እንድታገቢ ተናግሮ ነበር፣ ግን የለም። አሁን መቶልሻል። በቃ አሁን ከዚህ በኋላ ሙሽራት ሆናለች ወጫለች፣ በቃ አደባባይ ትገለጻለች ብሎሽ ነበር ጌታ። እውነት ነው እላው እውነት ነው። ግን ሰማ ዝግ ነው። ይሄ የሰማሽ ሁሉ ትንቢት ወይ ከእግዚአብሔር ዓለም ላይ አይደለም። ብዙዎች እግዚአብሔር እንዲህ ነው ብሎሽ ነበር። ጊዜውን ስትጠብቂ የለም። አሁን ዛሬ አሜን እንዲሆናል። አሜን። የሟርተኛ ፍይ ይገለበት። አሜን አሜን። ጩና አሜን አትሉም? አሜን ጩና ይድረስ ይድረስ። ተሰርቆ የሰሙትን ቤት ብሉት። የሰሙት መከለል ብሉት። ከዚህ በኋላ ብሉት ፍራማ ይሆናል ብሉት። የሚመጣ ነገር አለ። እግዚአብሔር መንፈስ እንዳለኝ አላሳፍርሽም ማለኝ። አሜን። አሳልፍሽ አልሰጥሽም ማለኝ። አሜን። ብዙን ጊዜ አንቺን እየተከተላለ መንፈስ የጫራቃ መንፈስ እየተከተለሻለ ኢላ ካፋኒ የጫራቃ መንፈስ አንቺን እየተከተላ ያለ ውያና ካም እሷንም አለቅም ከጃ ተወጣም ይላል። እግዚአብሔር መንፈስ እንዳለኝ እዛ ሰውዬ ላይ የተቀመጠ ከባድ መንፈስ አለው፣ እግዚአብሔር ይደፋሉ አለኝ። አሜን አሜን። ይደፋሉ አለኝ። አሜን አሜን አሜን። ቻሊያ ኮማን ተባ ያለሽበት ቦታ ይከታተላል፣ ስልክሽ ላይ ይከታተላል። ሁለጥረሽ ነው እየተከተላለ ዊገ ናይቪ ታይ ከእጅ አታመልጥም ይላል። ዊጋ ታቀለሽ እኔ ሰው ተክራይቼ መኖረው ነውና ይከታተለኛል። በቃ ጭቀጭቀሻል። አዎ መዝሙር አታዳምጪ፣ ቴሌቪዥን አትክፈች ይለሻል። ዊጋ ዛሬ ይሰበር ይሰበር። ከእለታት አንድ ቀን ደግሞ ዱብዳ ጥያቄ ይዞሽ መጣ። ይህ መንፈስ ዛሬ ተሰበራ ይሁን። አሜን። የሰማሽ ነው አይደል? ዱብዳ ጥያቄ ይዞሽ መጣ። አዛ አልቀበልህም፣ መንፈስ ይሰበር፣ መንፈስ ይሰበር አልሽ። ከዛ በኋላ እየተበሳጨ ወደ ቤቱ ገባ። እንዳ ምን ልበላችሁ ለሳኦል ማለት ነው የተገለበጠ ይሁን። አሜን። ይገለበጥ በሉት። ይገለበጥ ጩና ይገለበጥ በሉት። ይገለበጥ። እግዚአብሔር መንፈስ አሳልፍሽ አልሰጥሽም ማለት። አሜን። በሱ ሰይፍ ላይ አትወርቅም ማለት። አሜን። በሱ ዱላ ላይ አትወርቅም ማለት። አሜን አሜን ብሎ አሜን። በሱ ዱላ ላይ አትወርቅም ማለት። አሜን። ዊ ጎናይ ዮና አንድ ነገሮች አሉ። አሁን በዚህ መድረክ አላወራልሽም። እግዚአብሔር መንፈስ እንዳለኝ ጥንቃቄ አድርጊ፣ ከዚህ በኋላ በጣም ጥንቃቄ አድርጊ። እግዚአብሔር አስመልጥሻለሁ አለኝ። አሜን። አስመልጥሻለሁ አለኝ። አሜን አሜን አትልም? አሜን። እዛ ግቢ ደግሞ የሚገርም እየገባ እየወጣል ውሻ አለው፣ የገባ እየወጣል ውሻ አለው። እግዚአብሔር መንፈስ እንዳለኝ ሰፈሩን የተቆጣጠረ መንፈስ ነው ይሄ፣ የኤልዛቤል መንፈስ ነው። ዛሬ የኔ መድኃኒዓለም ይደፋዋል። አሜን። ጮና አሜን ብሎት። አሜን። እግዚአብሔር መንፈስ አላሳፍርሽም ማለት። አሜን። አይጨነግፍም ማለት። አሜን። ወጋ ቻው።
ነው።